እንደገና በጌታ ፍቅር ሰላም ለላችሁ እድሩን ስላገኘው እግዚአብሔርን እጅግ አርግ ያመሰግናለሁ። ባላችሁበት ስፍራ ሁሉ የእግዚአብሔር ሰላም ይብዛላችሁ ማለት ፈልጋለሁ። እግዚአብሔር ረድቶን ባለፉት 5 ቀናት ወይም ደግሞ ፕሮግራሙ ከተጀመረ ላለፉት 12 ቀናት በዚህ ኢትዮጵያን በጸሎት እንድታደግ በመርዒስ ወገኖቼ አብረን ጌታን ስንጸልይ ወደ ጌታ ስንጮህ ነበር። ደዚሁም ደግሞ ጌታ ሲያስተምረን የነበረው ከኔ ጋራ 5 ቀናትን አሳልፈናል። ዛሬ 6ኛውን ቀን አብረን የምናሳልፍ ይሆናል። በዚህ በ6ኛው ቀን እግዚአብሔር የሰጠን ርዕስ እንዲህ የሚል ነው የሚሆነው። እግዚአብሔር ካንተ ጋር ክርክር አለው ይላል። እግዚአብሔር ካንተ ጋር ክርክር አለው። እግዚአብሔር ካንቺ ጋር ክርክር አለው። እስቲ ጸሎት አድርገን ወደዛ እንገባለን። እንጸልይ። እናመሰግናለን አፍቃሪ አባታችን ላሳየህን አባታዊ ፍቅር፣ ላሳየህን ምህረትና ቸርነት እጅግ አድርገን እናመሰግናለን። በዚህ ሰዓት በዚህ መስመር ላይ እንድንገኝና ቃልህን ከፍት ዘንድ ስለረዳህን ያመሰገንን ይህን ጊዜ ላንተ ለታላቁ አምላካችን እናስረክባለን። በቃል አማካይነት እንድትባርከን እንድትናገረን አቅጣጫ እንድታስቀይረን አንድ እርምጃ ወደ አንተ እንድታቀርበን ለምንሃለን። ክብሩን ደግሞ ጠቅለለው ውሰድ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ካንተ ጋር ክርክር እንዳለው ስትሰማ ምን እንደምትሰማ አንተና እግዚአብሔር ብቻ ነው የሚያውቀው። እግዚአብሔር ካንቺ ጋር ክርክር እንዳለው ስትሰሚ ሌላ ሰው ነግሮሽ ሳይሆን እግዚአብሔር ራሱ ካንቺ ጋር ክርክር አለኝ ስል ምን አይነት ስሜት እንደሚሰማሽ፣ ምን አይነት ውስጥሽ ልብሽ እንደሚሰበር አንቺና እግዚአብሔር ናችሁ የምታውቁት። ፍርድ ቤት መሄድ ሰው አይወድም። አንዳንድ ሰዎች በጣም የሚወዱ ይመስላሉ። ቢሆንም ግን አብዛኛው ሰው ኦልሞስት ሁሉም ማለት በሚቻልበት ሁኔታ ፍርድ ቤት መቅረብ አይፈልግም። ምስክር ሆኖ እንኳን ፍርድ ቤት መቅረብ በጣም ነው የሚያስፈራውና እኔ ፍርድ ቤት ባለፈው እንደነገርኳችሁ ጥቂት ጊዜ ስለሰራው በጣም ጀግና ነው የሚባል ሰው ሁሉ ይሄ በቃ ምንም አይፈራም የሚባል ሰው ሁሉ ፍርድ ቤት ለምስክርነት እንኳን ቀርቦ እጁ ይንቀጠቀጣል፣ መናገር ያቅተዋልና በጣም ከባድ ነው ያ ፍርድ የሚሰጥበት ክርክር ያለበት ቦታ ስለሆነ ክርክሩ ደግሞ ለፍርድ የሚሆን ስለሆነ። አሁን ግን ክርክሩ ከሰው ጋር ሳይሆን ከእግዚአብሔር ጋር ነው የሆነው። ክርክሩ ከእግዚአብሔር ጋር ሲሆን ደግሞ እንዳውም ጫን ያለ ነው የሚሆነው፣ በጣም ከባድ ነው የሚሆነው ከዛኛው ከምናቀው በላይ። እና ወገኖቼ ሆሴ ምዕራፍ 4 ቁጥር 1 ላይ እንደምናገረው እናንተ የእስራኤል ልጆች ሆይ እውነትና ምህረት እግዚአብሔርን ማወቅ በመድር ስለሌለ እግዚአብሔር በመድር ላይ ከመኖሩ ጋር ክርክር አለውና የእግዚአብሔርን ቃል ስሙ ይለናል። እግዚአብሔር በመድር ላይ ከመኖሩ ጋራ ክርክር አለውና የእግዚአብሔርን ቃል ስሙ ይላል። በመድር ላይ ከመኖር ሰዎች መካከል ደግሞ እኛ አንዶቹ ነን። አንተ አንደኛው ነህ፣ አንቺ አንደኛው ነሽ። በመድር ላይ ከመኖሩት መካከል ክርክሩ ለምንድነው? እግዚአብሔር ምን አለ? እውነትና ምህረት እግዚአብሔርን ማወቅ በመድር
ስለሌለ እውነት የለም ምረት የለም እግዚአብሔርን ማወቅ በመድር ስለሌለ እግዚአብሔር በመድር ላይ ከመኖሩት ሰዎች ጋራ ክርክር አለው ይላል። ክርክር አለው በጣም ከባድ የሆነ ክርክር። አንዲያ ዜና ምዕራፍ 28 ቁጥር 9 ላይ ደግሞ አንተም ልጄ ሰለሞን ሆይ ይላል እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና ያባተህን አምላክ ወቅ በፍጹም ልብና በነፍስህ ፈቃድም አምልከው ብትፈልገው ታገኛለህ ብትተወው ግን ለዘላለም ይጥልሃል ብሎ ሲናገር እንመለከታለን። እንግዲህ ከላይ እንዳየነው ያለው የእግዚአብሔር ክርክር እውነትና ምህረት እግዚአብሔርን ማወቅ በመድር ባለመኖሩ ክርክር እግዚአብሔር እንዳለው ሲናገር ሰለሞን ደግሞ በዚህ በዳዊት ደግሞ ለልጁ ለሰለሞን እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና ያባተህን አምላክ እወቅ ብሎ ሲመክረው እንመለከታለን። ያባተህን አምላክ እወቅ በፍጹም ልብና በነፍስ ፈቃድም አምልከው ማወቅ ብቻ ሳይሆን ብትፈልገው ታገኛለ ብትተወው ግን ለዘላለም ይጥልሃል። ከክርክሩን ሲጨርስ ወረሱ ከተመለስክና ከፈለከው ታገኛለ ክርክሩን ሲጨርስ ኦኬ ከተወከው ግን እሱም ለዘላለም ይተዋሃል ወይም ይጥልሃል ይላል። እግዚአብሔርን ማወቅ አለማወቅን ደግሞ እሱ ልብንና ነፍስንም ሐሳብንም ሁሉ ስለሚያውቅ ስለሚመረምር ነው እንጂ የተናገርነውን ሰምተው ስለተናገርን ወይም ከተናገርነው አንጻር ብቻ አይደለም። እግዚአብሔር የውስጣችንን በመመርመር ውስጣችን ባዶ እንደሆነ እግዚአብሔር በልባችን አለመኖሩ ምህረት በልባችን አለመኖሩ እውነት በልባችን አለመኖሩ እግዚአብሔር ከኛ ጋር ክርክር እንዲገጥም አድርጎታል። በጣም የሚገርመው ከእግዚአብሔር ባህሪያት ማዕከል አንዱ እግዚአብሔር ጻድቅ መሆኑ ነው። እግዚአብሔር ጻድቅ አምላክ መሆኑ ነው። እግዚአብሔር ጻድቅ ነው የሚለውን አንዲያ ሳሙኤል 2:2 ላይ እንደ እግዚአብሔር ቅዱስ የለምና ካለን በኋላ እንደ አምላካችን ጻድቅ የለምና ካንተ በቀር ቅዱስ የለም ብሎ ስለ እግዚአብሔር ይናገራል። ከሱ ጋር ነው እንግዲህ ክርክሩ ከዚህ ጻድቅ ከሆነው አምላክ ጋር። ምን ማለት ነው ጻድቅ የምሮን سنመለከት የማይሳሳት ልንል እንችላለን ትክክለኛ ፍትሃዊ ልንል እንችላለን የማያዳላ ልንል እንችላለን የተገባው ንጹህ ልብ ያለው ሐቀኛ እንደዚሁም ለአምላክ ተገዢ የሆነ እነዚህን ጻድቅ ነው ብለን ልንጠራ እንችላለን። የማይሳሳት ትክክለኛ ፍትሃዊ የሆነ የማያዳላ የተገባው ንጹህ ልብ ያለው ሐቀኛና ለአምላክ ሕግ ተገዢ የሆነን ሰው ምናልባት ጻድቅ ነው ብለን ልንጠራ እንችላለን። ጻድቅ የሚለው ቃል በሙሴ ሲተረጎም ደግሞ سنመለከት ዘዳግም 32 ቁጥር 4 ላይ እርሱ አምላክ ነው ሥራውም ፍጹም ነው መንገዱም ሁሉ የቀና ነው የታመነ አምላክ ክፋትም የሌለበት እርሱ እውነተኛና ቅን ነው ይላል። ከኛ ጋር የሚከራከረው አምላክ አይታችኋል ከኛ ጋራ ሚከራከረውና ክርክር አለኝ የምለው እግዚአብሔር ተከራክረን የምንረታው ምናሸንፈውና በሱ ላይ ክፍተት የምናገኝ አይነት አይደለም። ጻድቅ የሆነ አምላክ ነው። የሙሴ አነጋገር እግዚአብሔር ጻድቅ ነው የምለውን የሚያሳየኝ ስለሆነ ነው የንጥክስ የመረጥኩኝ። እግዚአብሔርን ሲገልጸው ምን አለ? እሱ አምላክ ነው ሥራውም ፍጹም ነው አለ። ምንም እንከን የለበት ጉለት የለበት የማይሳሳት መንገዱ ሁሉ የቀና የታመነ አምላክና ክፋትም የሌለበት ለዛ ነው ልናሸንፈው የማንችለው እርሱ እውነተኛና ቅን ስለሆነ ከእግዚአብሔር ጋር ተከራክሮ ሊያሸንፈው የሚችል በሱ ላይ ክፍተትን ሊያገኝ የሚችል ማንም የለም። ይህን ታላቅ አምላክ ነው ምናመልከው። ነገር ግን ይህ ታላቅ አምላክ ከኛ ጋር ክርክር እንዳለው ሲናገር ያሳዝናል። ኢሳያስ 45ም ስለ ጽድቁ ሲናገር እግዚአብሔር ጻድቅ ነው ይለናል። ኢሳያስ 45 ቁጥር 21 ላይ ይናገሩ ይቅረቡ ባንድነትም ይማከሩ ከጥንቱ ይህን ያሳየ ከቀድሞስ የተናገረ ማን ነው
ያሳየውም የተናገርኩም እኔ እግዚአብሔር አይደለሁምን? ከኔም በቀር ሌላ አምላክ የለም። እኔ ጻድቅ አምላክና መድኃኒት ነኝ። ክብር ለእግዚአብሔር ይሁን። ከኔም በቀር ማንም የለም ይላል። ኦኬ። ስለዚህ ኑ ቅረቡ፣ ይናገሩ፣ ይቅረቡ፣ በአንድነትም ይማከሩ፣ ከጥንት ጀምሮ ያለውን ሁሉ ያስቡ። ያንን ሁሉ ያደረገው ማን ነው? እኔ አይደለሁም ወይ ካለ በኋላ እኔ ጻድቅ አምላክ ነኝ ብሎ እግዚአብሔር ስለ ራሱ ሲመሰክር እንመለከታለን። ኤርምያስ 9:24 ላይ ደግሞ ስናይ ነገር ግን የሚመካው ምሕረትንና ፍርድን ጽድቅንም በምድር ላይ የማደርገን እግዚአብሔር መሆኔን በማወቁ በማስተዋሉ በዚህ ይመካ፣ ደስ የሚያሰኙ እነዚህ ናቸውና ይላል እግዚአብሔር። መጀመሪያ ላይ ያየነው በምድር ላይ ምን የለም ማለ? ምሕረትና እውነት እግዚአብሔርን ማወቅ የለም ይላል። ስለዚህ በዚህ ስፍራ ደግሞ ሚመካ አለ ምሕረትንና ፍርድን፣ ምሕረትንና ፍርድን ጽድቅንም በምድር ላይ እነዚህን ሶስቱም በምድር ላይ የማደርገን የእግዚአብሔር መሆንን በማወቁ በማስተዋሉም በዚህ ይመካ ይላል እግዚአብሔር። አሁን ስለ ምድራችን ምሕረት እየጸለይን ያለ ነው፣ ፍርድን እየጸለይን ያለ ነው፣ ጽድቅን እየጸለይን ያለ ነው። ያንን ደግሞ በምድር ላይ የሚያመጣ አንድ እግዚአብሔር ብቻ መሆኑን ካወቅን በዛ እንድንመካ ያደፋፍረናል። እግዚአብሔር ይርዳል። ስለ ምድራችን ኢትዮጵያ በምንጸልይበት ጊዜ፣ ምሕረትን፣ ፍርድን፣ ጽድቅን በምንፈልግ እውነትን በምንፈልግበት ጊዜ ያንን በምድር ላይ የሚያመጣ አንድ ጻድቁ እግዚአብሔር ብቻ እንደሆነ ልናስተውል ይገባል። ከዛ ውጪ ከምንም ከማንም እነዚህን ማግኘት እንደማይቻል፣ በምድር ላይ ይህን ማምጣት የሚችል እግዚአብሔር መሆኑን ማመን ነው። ለዛ ነው ትናንትና ባየነው ላይ ከጦር ሜዳ መሬት ግዛ የምለውን ያየነው ከዛ አንጻር ነው። እግዚአብሔር በጦር ሜዳም ቢሆን እሱ ከሆነ ግዛ ያለው፣ እግዚአብሔር ግዛ ያለበት ምክንያት ሁሉም በእሱ ቁጥጥር ስር በመሆኑ ነው። ስለዚህ በውከት መካከል ሆነን፣ በጦርነት መካከል ሆነን በምድር ላይ ምሕረትን የሚያመጣና ፍርድን፣ ጽድቅን፣ እውነትን የሚያመጣ የሚሰጥ እግዚአብሔር መሆኑን አምነን ካልጸለይን በስተቀር ወገኖቼ፣ በግራ እጃችን ሌላ ነገር፣ በቀኝ እጃችን ደግሞ ሌላ ነገር ይዘን በጉልበታችን ተንበርክከን የምንጸልየው ጸሎት በፍጹም ተሰሚ ሊሆን አይችልም፣ ተቀባይነት ሊኖረው አይችልም። ምክንያቱም እግዚአብሔር ብቻ ያንን የሚያመጣ መሆኑን ልንረዳ ያስፈልጋል። የእግዚአብሔርን ጽድቅ መገለጫዎችን ስንመለከት እግዚአብሔር ትክክልን ትክክል፣ ስህተትን ስህተት የሚል ነው። ኦኬ። የእግዚአብሔር ጽድቅ መገለጫዎችን ስንመለከት ትክክልን ትክክል፣ ስህተትን ስህተት ማለት ነው። ያንን እንመለከታለን። ነጭን ነጭ፣ ጥቁርን ጥቁር ማለት ነው በሌላ አነጋገር። ኦኬ። ኃጢአትን ኃጢአት፣ ጽድቅን ጽድቅ ማለት ነው በሌላ አነጋገር። ኃጢአትን ጽድቅ ብሎ ወይም ጽድቅን ኃጢአት ብሎ አያውቅም እግዚአብሔር። ክብር ለእግዚአብሔር ይሁን። ለማንም ብሎ እግዚአብሔር ኃጢአትን ጽድቅ ወይም ጽድቅን ኃጢአት ብሎ ጠርቶ በፍጹም አያውቅም። ለእያንዳንዱ እንደ ሥራው መክፈል ነው። ጽድቅ ማለት እሱ ነው። ለእያንዳንዱ እንደ ሥራው መክፈል ነው። እግዚአብሔር ደግሞ ያንን እንደሚያደርግ ተናግሯል። ትናንትናም ይህንን ተመልክተናል። የኃጢአት ደሞዝ ሞት ነው። የሚከፈለው ለኃጢአት ሞት፣ ለኃጢአት ሞት እንደሚከፈል እግዚአብሔር ይናገራል። እግዚአብሔር ፍቅር ስለሆነ ብቻ ለሰው ልጅ አዝኖ ለኃጢአት ደሞዝ ሳይከፍል በፍጹም አላለፈም። ነገም ቢሆን አያልፍም። ክብር ለእግዚአብሔር ይሁን። ያ ነው እግዚአብሔርን ጻድቅ የሚያሰኘው። ለኃጢአት በፍጹም የማያዝን የማይራራ፣ ለኃጢአተኛው ግን የሚራራ ቢሆንም ግን ለዛ ያዘጋጀው ነገር እንዳለው እንመለከታለን። ነገር ግን የኃጢአትን ዋጋ ማን የከፈለው? ራሱን የከፈለው። ኃጢአትን ሳይቀጣ አያልፍም ብለናል። ያ ነው የጽድቁ መገለጫ፣ የእግዚአብሔር ጽድቅ መገለጫ። ስለዚህ ለኃጢአት ስለማይራራ፣ ለኃጢአተኛው ግን ስለምራራ፣ እግዚአብሔር ፍቅር ስለሆነና ስለራራለት የኃጢአትን ዋጋ ራሱ ለመክፈል እንደወሰነና ያንን እንዳደረገ
እንመለከታለን። ምናልባት የእግዚአብሔር ሐሳብ ነው፣ ምናልባት አጋጣሚ ሊመስለን ይችላል። ዛሬ በእኛ አገር የፋሲካ ዋዜማ ነውና ይሄ ፕሮግራም ደግሞ የሚተላለፈው ለመጀመሪያ ጊዜ የሚተላለፈው በአርብ ነውና፣ አርብ ደግሞ የስቅለት ቀን ነው። እሁድ የትንሣኤ ቀን ከሆነ አርብ ደግሞ የስቅለት ቀን ነው። ስለዚህ ያ የተከፈለውን ዋጋ በዚህ ስፍራ እንድናስተውል ያስፈልገናል። እግዚአብሔር አንድያ ልጁን አሳልፎ የሰጠው ጻድቅ አምላክ ስለሆነ ነው። ለዛ ማረጋገጫ ነው፣ የዛ ማህተም ነው። እግዚአብሔር ኃጢአትን ዝም ብሎ እንደማያልፍ ከዛ በኋላ ደግሞ ለሰው ልጅ ያለውን ፍቅርና ክብር ደግሞ ለማሳየት አንድያ ልጁን አሳልፎ በመስጠት ያ ልጁ ደግሞ የኃጢአትን ዋጋ እንዲከፍል እንዳደረገ እንመለከታለን። ይህ ነው ጽድቅ ተብሎ የተጠራው። ይህ ነው ጽድቅ ተብሎ የተጠራው። ያ ማለት የማይገባውን ሞት ክርስቶስ ኢየሱስ ራሱ ስላንተ እና ስላንቺ ስለኔ ተቀብሎ የማይገባንን ህይወት ደግሞ ሰጠን። ክብር ለእግዚአብሔር ይሁን። ጽድቅ ብለን የምንጠራው ይሄ ነው። የማይገባውን ሞት ነው የሞተው ክርስቶስ ኢየሱስ። የሰቀለው ጌታ ኢየሱስ የማይገባውን ሞት የማይገባውን ስቅላት ነው የተቀበለው። ይህ ኃጢአትን ደሞዝ ለመክፈል ያንን አድርጎ ደግሞ የማይገባንን ህይወት ደግሞ ለእኛ ሰጠ። ሞት የሚገባን ለእኛ ሆኖ እያለ፣ መጥፋት የሚገባን ለእኛ ሆኖ እያለ፣ በመጀመሪያ ቀን እንዳለን ለእኛስ ሞት ይገባናል እንዳለን፣ ያ የተገባንን ሞት ራሱ በመሞት ለእኛ ደግሞ የማይገባንን የራሱን ህይወት ደግሞ ሰጠን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን ወገኖቼ። ለዛ ነው እግዚአብሔር ካንተ ጋርና ከኔ ጋራ ካንቺ ጋራ ክርክር ያለው። ለዛ ነው ሞታችንን ሞቶ ህይወቱን አሳልፎ ስለሰጠን ለምን ሞትን እንደምንመርጥ፣ ለምን ይህንን እግዚአብሔር አምላክን አለማወቅን እንደመረጥን፣ እውነትን ፍትህን ላለማወቅና ላለማድረግ ለምን እንደመረጥን ስለማይገባው ወይም ደግሞ ጥያቄ ስለሚሆንበት ክርክር ከኛ ጋር። ምክንያቱም የሚያስፈልገውን ነገር ሁሉ አድርጓል። እስቲ ያላደረግኩልህ ምንድን ያለው አለ። ኢሳያስ ላይ ስንመለከት ኢሳያስ 5 ላይ ያላደረግኩት ምንድን ያለው? የማይገባኝን ተቀብዬ የማይገባችሁን ህይወት ሰጥቻችኋለሁ ይላል። ያ የጽድቁ መገለጫ ነው። እግዚአብሔር ጽድቅን ይወዳል። ማንነቱ ብቻ ሳይሆን ጽድቅንና ፍርድን ይወዳል። የእግዚአብሔር ቸርነት ምድርም ሞላች ብሎ ባለመዝሙሩ ዳዊት መዝሙር 33 ቁጥር 5 ላይ ሲናገር ጭምር እንመለከታለን። እግዚአብሔር ኃጢአተኛውን ጻድቅ ብሎ ጠርቶ አያውቅም። ነጌ ማይጠራም፣ መቼ ማይጠራም። ወገኖቼ ኃጢአትን ጽድቅ ብሎ እንደማይጠራው ሁሉ ኃጢአተኛውን ጻድቅ ብሎ ጠርቶ አያውቅም። እግዚአብሔር ኃጢአተኛውን ኃጢአተኛ ነህ ብሎ ይጠራዋል። ጻድቅ ብሎ የሚጠራው ካለ በጻድቁ ኢየሱስ ውስጥ ራሱን የደበቀውንና የደበቀውን ኃጢአተኛውን ነው። ኃጢአተኛ መሆኑን አውቆ ለእኔ የክርስቶስ ጽድቅ ያስፈልገኛል ብሎ በጻድቁ ኢየሱስ ክርስቶስ ውስጥ ራሱን የደበቀው እሱን ልብሱ አድርጎ የለበሰውን ሰው ክርስቶስ ኢየሱስን በእሱ ላይ በመመልከት ጻድቅ ብሎ ይጠራዋል እንጂ እግዚአብሔር ኃጢአተኛውን ኃጢአተኛ ነህ ብሎ ነው የሚጠራው። ለዛ ነው ዮሐንስ 3 16 የምናውቀው ጥቅስ የተጻፈልን ማንም በእሱ የሚያምን እንዳይጠፋ ይህ ዘላለም ሕይወት ይኖረው ዘንድ የተባለው ለዛ ነው። በሌላ በኩል ጳውሎስ በኤፌሶን 4:22-4 ባለው ላይ ሲናገር ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ይልና ያ ኃጢአተኛው ማለት ነው፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም ለሚሆን ጽድቅ እና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይለናል። አዲሱን ሰው ያን የሞተውን ራሱ በመሞት ለእኛ አዲስ ሕይወት የሰጠውን አዲሱን ሰው ክርስቶስ ኢየሱስን እንድንለብሰው ያደፋፍረናል። ጽድቅ ቅን ፍርድን መስጠትም ጭምር ነው ብለናል።
ዘዳግም 17 እና 18 ላይ እንደምናገረው እንግዲህ አምላካችሁ እግዚአብሔር ያማልክት አምላክ የጌቶችም ጌታ ታላቅ አምላክ ኃያልም የሚያስፈራም በፍርድ የማያዳላ መማለጃም የማይቀበል ነውና እናንተ የልባችሁን ሸለፈት ግረዙ ከንግዲህ ወዲህ አንገተ ደንዳና አትሁኑ ለዳደጉና ለበበለቱ ይፈርዳል መብልና ልብስም ይሰጠው ዘንድ ስደተኛውን ይወዳልና ብሎ እግዚአብሔር እናገራል። ኦኬ እንግዲህ አምላካችን እግዚአብሔርን የአማልክት አምላክ የጌቶችም ጌታ ታላቅ አምላክ ኃያልም የሚያስፈራም በፍርድም የማያዳላ መማለጃም የማይቀበል ነው ይሄንን ተቀበሉ። ስለዚህ የልባችሁን ሸለፈት አስወግዱ። ይሄ ነው ክርክሩ፣ የእግዚአብሔር ክርክር። አስወግዱ ከእንግዲህ ወዲህ አንገተ ደንዳና አትሁኑ ይላል እግዚአብሔር። ሸለፈታችሁን አስወግዱ፣ አንገተ ደንዳና አትሁኑ። ኦኬ ደሃውን አትበድሉ፣ ምክንያቱም እግዚአብሔር ለነሱ ይራራልና ይወዳቸዋልና ብሎ ይናገራል። ይህ የእግዚአብሔር ጽድቅ ደግሞ የዘላለም ጽድቅ ነው። ጊዜያዊ ጽድቅ ሳይሆን ከኛ ጋር ክርክር ያለው እግዚአብሔር ጽድቁ ጊዜያዊ ጽድቅ ሳይሆን የዘላለም ጽድቅ ነው። ባለመዝሙሩ 119 142 ላይ ጽድቅህ የዘላለም ጽድቅ ነው ቃልህም እውነት ነው ይላል። ክብር ለእግዚአብሔር ይሁን። ጽድቅህ የዘላለም ጽድቅ ቃልህም እውነት ነው በማለት እናገራል። እና ወገኖቼ እግዚአብሔር ጻድቁ እግዚአብሔር ከኔና ከናንተ ጋራ ክርክሩ ይሄ ነው። እሱ ጻድቅ አምላክ ነው። ጻድቅ አምላክ ስለሆነ ተከራክረን ከሱ ጋራ ልናሸንፈው አንችልም። አንዳንዶቻችን ልናስረዳውና ከሱ ጋራ ልንሞክት እንሞክራለን የኛን ጽድቅ ለማሳየት እንዳላጠፋን ለማስረዳት ያደረግነውን ነገር ተቸግረን እንዳደረግን ለማስረዳት። አንዳንድ ጊዜ በዩኒቨርሲቲ ያለን ማስታውሰው ፈተና ሰንበት ላይ በሚሆንብን ጊዜ ሌሎቹ ሰዎች በተለይ አድቬንትስ ያልሆኑ ሰዎች ወደኛ ይቀርቡና ለመክሩን ይሞክራሉ። ግድ የለም ይሉናል። ግድ የለም እግዚአብሔር እኮ ይሄንን ይረዳል፣ እግዚአብሔር እኮ ይሄንን ያስተውላል። ከናንተ ቁጥጥር ውጪ የሆነ ነገር ነው፣ ከናንተ እጅ ውጪ የሆነ ነገር ነውና መፈተን ይኖርባችኋል ብሎ ይመክሩናል። እንግዲህ ያ ምን እንደማለት ነው? እግዚአብሔርን ለማሳመን መሞከር፣ ከእግዚአብሔር ጋር ተከራክረን ኦኬ እሱን ለማሳመን ተቸግሬ ነው እግዚአብሔር ይሄን ያደረኩት። እስቲ ምንድነው ማስረጃችን? ምንድነው ያለን ተጨባጭ ነገር? እግዚአብሔርን ላለማወቅ ያደረግነው ምርጫ ምንድነው? የምናቀርበው ማስረጃ የምናሸንፍበት? ወገኖቼ በምድር ላይ ምህረት ባለመኖሩ አንዳችን ለሌላችን ምህረት ይቅርታ ማድረግ መራራት ባለመኖሩ ምናቀርበው ምንድነው? ወገኖቼ ምንድነው ምክንያቱ? ምድራችን በውሸት የተሞላችበት ምክንያቱ ምንድነው? እግዚአብሔርን መፍራት ከምድራችን ላይ የጠፋው ምክንያቱ ምንድነው? ከልብሽ ውስጥ እግዚአብሔርን መፍራት የጠፋበት ምክንያቱ ምንድነው? ፍቅር የጠፋበት ምክንያቱ ምንድነው? ይቅርታ የጠፋበት ምህረት የጠፋበት ምክንያቱ ምንድነው? እግዚአብሔር ጻድቅ ነው ወገኖቼ። ልብን የሚመረምር ነው፣ ሐሳብን የሚመረምር ነው፣ ያንን መርምሮ ፍርድን የሚሰጥ ነው። እሱ ጻድቅ ነው፣ የማይሳሳት ነው፣ እውነተኛ የሆነ ምንም አይነት እንከን የማይወጣለት ከሱ ጋር ተከራክረን ማሸነፍ የማንችል አምላክ ነው ከኛ ጋር ዛሬ ክርክር የገጠመው። የት አለ የለበሳችሁት ክርስቶስ? የት አለ የለበሳችሁት አዲሱ ሰው? የት አለ በመንፈሳችን የታደስንበት ህይወት? የት አለ የተቀበልነው የቅድስና ህይወት?
የት አለ? የት አደረግነው? የት አስቀመጥነው? የማይገባንን ክርስቶስ ኢየሱስ የሰጠንን ያንን ህይወት የት ነው ያደረግነው? ክርስቶስ ኢየሱስ ዋጋ የከፈለበትን ነገር ዋጋ እንደሌለው በመቁጠር ወገኖቼ ዛሬም ከኃጢአት ጋራ የምንጫወተው ለምንድን ነው? እግዚአብሔር ያንን ክርክር ያነሳል። ምንድን ነው የጎደለብን? ምንድን ነው የጎደለብን? እግዚአብሔር የፍቅር አምላክ ስለሆነ ብቻ ግድ የለም ብሎ አይቶ እንዳላየ ያልፋል ብለን ኃጢአት ውስጥ የምንጫወት ኃጢአት ውስጥ የምንዘፈቅ ሰዎች ከኃጢአት ጋር እሽሩሩ የምንጫወት ሰዎች እግዚአብሔር ዛሬ በግልጽ ይናገራል። እኔ ጻድቅ አምላክ ነኝ። ጻድቅ አምላክ ከሆንኩ ደግሞ የጽድቄ መገለጫ ኃጢአትን ኃጢአት፣ ጽድቅን ጽድቅ ማለት ነው እንጂ ኃጢአትን እያየው ያንን ጽድቅ አድርጌ መቁጠር አይደለም። ኃጢአተኛውን ጻድቅ አድርጌ መቁጠርና መጥራት አይደለም። ምንም እንኳ ለእኔ ቅርብ ብትመስይም፣ ምንም እንኳ ብታገለግልም፣ ምንም እንኳ ፓስተር ብትሆንም፣ ምንም እንኳ የቤተ ክርስቲያን ሽማግሌ ብትሆኝም፣ ምንም እንኳ ዘማሪ ብትሆኝም፣ እኔ ከአንተ ጋር ከአንቺ ጋር ክርክር አለኝ። በፍጹም ጻድቅ ነህ ጻድቅ ነሽ ልልሽ አልችልም። ምን እስካላደረግሽ ድረስ ይህንን አስወክደሽ ክርስቶስ ኢየሱስን ጻድቁን ክርስቶስ ኢየሱስን እስካልለበስሽ ድረስ ያንን ማለት አልችልም። ስለዚህ ምርጫው የኔና የእናንተ ነው። ይህም በማስተዋል ወገኖቼ የሚጠበቅብንን ማድረግ እንድንችል እግዚአብሔር ይርዳል። ከኛ ምንድን ነው የሚጠበቀው ታዲያ ለምለው ደግሞ ጌታ ቢፈቅድ በሚቀጥለው ክፍል አብረን እንመለከታለን። የሰማነውን እግዚአብሔር ይባርክልን። ተባረኩ። አምላክ ሳልህ ፈጣሪያችን ስለኛ ብለህ ሰውን ክነ ዝቅ ማለት መቼ ገባን? እኛ ራሳችንን መቼ አዋረድን? ምን አድርገን ጌታ ኢየሱስ ትዕቢትን ሻርና በትህትና እናምልክ ፍቅር ይግባንና የከበረ ስፍራ ትተህ እኛ ተዋርደሃል። ጌታ ኢየሱስ አንተ ወርዳ እንምሰድ አንተን እግር ማጠብ ጎንበስ ማለት የልብ ትህትና ከሌለበት የማይጠቅም የታይታ ነው። መዋረዳችን የእውነት አድርገው ግን አድርገም ጌታ ኢየሱስ ትዕቢትን ሻርና እትትና እናምልክሽ ፍቅር ይግባንና የከበረን ስፍራ ትተህ ለእኛ ተዋርደሃል። ጌታ ኢየሱስ አንተ ወርዳን እንምሰል አንተን ጌታችን ረድተህ ባታቆመን የትኛው ጽድቅ ያስመካናል? ጌታ ራስህ ግን ሰው አድርገህናል። ቅን አድርገን
ጌታ ኢየሱስ ትዕቢትን ሻርና ትትና ናምክ ፍቅር ይግባና የክብር ስፍራ ትትል ለኛ ትዋዳ ጌታ ኢየሱስ አንተ ወርሃን እንም ሰድሃንችን ብዙ በደል በድለን ሳል ይቅር ልችል ዝቅ ብለሃል ዝቅ ብለ ይቅር ማለት እኛም እንድንችል እርዳን አባት ግን አድርገን ጌታ ኢየሱስ ትዕቢትን ሻርና ትትና ናምልክ ፍቅር ይግባና የክብር ስፍራ ትት እኛ ተዋርዳል ጌታ ኢየሱስ አንተ ወርሃን እንም ሰድሃንትን ስኬት ቢሆን ክንውን ከጌታ እንጂ ከእኛ አይደለም አለን ብለን ብንመካበት ኢየሱስ አንተው ሁን በዘመናት ቅን አድርገን ጌታ ኢየሱስ ትዕቢትን ሻርና ትትና እናምልክ ፍቅር ይግባና የክብር ስፍራ ትት ለኛ ተዋርዳል ጌታ ኢየሱስ ካንተ ወርዳል እንም ሰድሃንትን እንም ሰድሃንትን